የወንጌል ማህበር ሳምንታዊ ቴሌቪዥን ፕሮግራም ተከታታዮች እንዴት ከረማችሁ እንዴት ናችሁ ደናናችሁ ወይ ባለፈው ያስተማርኩት ትምህርት ተከታታይ ሳምንት ያስተማርኩት ትምህርት በጣም እንደጠቀማችሁ ምስክርነታችሁን ሰምቻለሁኝ እግዚአብሔር ይመስገን ዛሬ ደግሞ ከሰሞኑ ጋር በተያያዘ ሁኔታ እማቅርብላችሁ ምናልባት አንድ ሳምንት ወይ ሁለት ሳምንት የሚተላለፍ እንደ ክርስቲያን በዓላቶችን እንዴት ማክበር እንዳለብን እንድንታይ እንድናወራ አስባለሁኝ ምክንያቱም እኛ ክርስቲያኖች ነን በማህበረሰብ ውስጥ የምንኖር ሰዎች እና ብዙ በዓላቶች አሉ ሃይማኖታዊ በዓላቶች አሉ የመንግስት በዓላቶች አሉ እንደገና ደግሞ በተለያየ ስም የሚጠሩ የሚደረጉ በዓላቶች አሉ እኛ ክርስቲያኖች እነዚህም በዓላቶች እንዴት ነው አብረን ማክበር አለብን ማክበር የለብንም ካከበርን ብሎ እንዴት ነው ማድረግ ያለብን የሚለውን ነገር እንደ እግዚአብሔር ቃል እንድንታይ እንድናይ እፈልጋለሁኝ ምክንያቱም መጽሐፍ ቅዱስ በቃል ቢሆን በሰራ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ይላል ስለዚህ እግዚአብሔር እንዲከብርበት እኛም በዛ ውስጥ ኃላፊነታችን እንድንወጣ እንዴት ነው በዓላቶችን ማክበር ያለብን አደለም የሃይማኖት በዓል የህዝብ በዓል እነዚህ የመንግስት በዓል የሆኑትን ይቅርና መንፈሳዊ ባላቶችን እንኳን እንዴት በጥንቃቄ ማክበር እንዳለብን መጽሐፍ ቅዱስ ይነግረናል ና አንድ ብቤላችሁ ወደ ትምህርታችን እንመጣለን ዮሐንስ ሁለት ክፍል አነብላቸኋለ ዮሐንስ ወንጌል ምራፍ ሁለት ከቁጥር 13 ጀምሮ እንዲላል የአይሁድ ፋሲካ ቀርሞ ነበር ኢየሱስም ወደ ኢየሩሳሌም ወጣ በመቅደስም በሪዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ የገመድም ጅራፍ ብጅቶ ሁሉም ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው የለዋጮችንም ገንዘብ አፈሰሰ ገበታቸውንም ገለበጠ እርግብ ይህን ከዚህ ውሰዱ የአባቴን ቤት የንግድ ቤት አታድርጉ አላቸው ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ እንደገና ማቴዎስ ወንጌል ምራፍ 21 ላይ ላንብብላችሁ ማቴዎስ ወንጌል ምራፍ 21 ላይ ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ የገንዘብ ሻጮችንም ገበታቸውን የርግብ ሻጮችንም ወንበሮችንም ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው ይላል እግዚአብሔር እንዲያስተምረን እንጸልያለን እግዚአብሔር አባቶይ ሆይ እናመሰግናሃለን ሳምንቱን የጠበከን የረዳህን አምላክ ክብር ላንተ ይሁን እግዚአብሔር ሆይ አሁን ደግሞ ከቅዱስ ቃል አስተምረን ይሄ መንፈሳዊ ትምህርት ነው መንፈሳዊ ቃል ነው ልቦናችን እናብራለን እኔም ባሪያን እንድንናገርበትን ጥበብና መንፈስ ስጠኝ ጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ስም አሜን ይሄ ያነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ በተለይ ራሱን ለአገልግሎት ከለየ በኋላ ለማክበር ያከበረው የፋሲካ በዓል ነው እንደምታቁት ጌታችን ኢየሱስ ክርስቶስ 30 ዓመት እስከሚሆነው ድረስ ለአገልግሎት አልጀመረም ነበረ እንደ ማንኛውም አይሁዳዊ የነሱ ስርዓትና ደንብ እየፈጸመ ይመላለስ ነበር ነገር ግን ራሱን ለይቶ ወስኖ ለአገልግሎት ከወጣ በኋላ በዮሐንስ ተጠምቆ ለአገልግሎት ከወጣ ጊዜ ሰዓት ጀምሮ በዓላቶች ሲከበሩ እነዚህም በዓላቶች እንዴት ነው የሚናገሩ መጀመሪያ ላይ ዮሐንስ ወንጌል ምዕራፍ ሁለት ላይ ባነበብኩት ክፍል ላይ ስትመለከቱት እዛ ላይ ጌታችን ኢየሱስ ክርስቶስ በዓላቱን ሲያከብር የፋሲካን ባል ለመጀመሪያ ጊዜ ሲያከብር ለአግሎት ራሱ ለይቶ ማለት ነው በቤተ መቅደስ የነበሩትን ጅራፍ ሰርቶ በቤተ መቅደስ ውስጥ የነበሩትን በጎቹንም ከብቱት ምኑንም ሁሉ እንዳስወጣ እንደገና ደግሞ የለዋጮችን ገበታ እንደገለበጠ ይናገራል እንደውም ቤቴ ንግድ ቤት አረጋችሁት ጸሎት ቤት እኮ ነው የሚባለው እናንተ ግን ንግድ ቤት አረጋችሁት ብሎ እንደተናገረ ምን ማለት ነው አልተደሰተም ማለት ነው ይባል አከባበሩ ኢየሱስን አላስደሰተው ይሄ ዮሐንስ ወንጌል ምዕራፍ ሁለት የሚናገረው ኢየሱስ ለአገልግሎት ከጅ በጀመር በመጀመሪያው ዓመት ነው በሁለተኛው ዓመት ደግሞ ማቴዎስ ወንጌል ምዕራፍ አንድ ላይ ያነበብኩላቸሁ በሁለተኛው ዓመት ላይ የነበረው በዓል ላይም ደግሞ እንዲህ እንዳለመደሰቱ ነው የሚናገረው እንዲሁም እዛ ቦታ ላይ ቤቴን የወንበዴዎች ዋሻ አረጋችሁታል እዛ ንግድ ቤት አረጋችሁታል በሁለተኛው ዓመት ግን የወንበዴዎች ዋሻ አረጋችሁታል እናንተ እንደም ይህን አፍርሱት እኔ ሰራዋለዋል እንደም እነሱ ከአርባ ዓመት በላይ ለመስራት የፈጀውን እንትን አንተ እንዴት በሶስት ቀን አፍርሰት ትሰራዋለ የሚል ነገሩን ስላልተረዱት እንደዛ ሲከራከሩ እናያለን ግን የምንመለከተው ነገር ምንድን ነው እነዚህ አይሁዶች የፋሲካ በዓል ያከብሩበት የነበረው አከባበር እነሱን ደስ አላሰኘችውም ነበር ነው ባጭው በሶስተኛው ዓመት ጌታችን ኢየሱስ ክርስቶስ ታልፎ የተሰጠበት ዓመት የፋሲካ በዓል ላይ እንደገና በሶስተኛው ዓመት አብሮ ሊያከብር ቁጭ አለ ከዛ በኋላ ዳቦውን አነሳ ይህ የአዲስ ኪዳን ስጋዬ ነው አለ ደሙን አነሳ ይህ ስለ ሰው ልጆች አጥያት የሚፈስ የአዲስ ኪዳን ደሜ ነው አለ ከዛ በኋላ ይህን ለመታሰቢያ አድርጎት ብሎ ኢየሱስ ክርስቶስ ታልፎ የተሰጠበትን ያንኛ ለመታሰቢያ የምናደርገውን የምናደርገው ነገር ነው ያደረገው ስለዚህ መንፈሳዊ በዓላቱ እነዚህ ኢየሱስ ክርስቶስ በነበረበት ጊዜ ይደረጉ የነበሩ መንፈሳዊ በዓላቶች ጌታችን ኢየሱስ ክርስቶስን አላስደሰቱትም ነበር በዓላቱን አክብሮታል ው ባሉ የደመቀ ነበር ግን ኢየሱስ ክርስቶስ አልተደሰተበትም ለምንድን ያልተደሰተበትም ጥያቄ ዛሬም ቢሆን መንፈሳዊ ፕሮግራሞች መንፈሳዊ በዓላቶችን ስናከብር እኮ ጌታ በሚከብርበት መንገድ ነው እንጂ ማክበር ያለብን በግርግሩ በመብላት በመጠጣቱ ብቻ በዓላት ይከበራሉ ማለት አይደለም እኛ ባለንበት ዘመን ደግሞ መንፈሳዊ በዓል ብቻ አይደለም ያለው የህዝብ በዓላቶች አሉ የዘመን መለወጫ በዓል አል እንደገና ደግሞ ፖለቲካዊ መልእክቶች ያሏቸው በዓላቶች ይከበራሉ የተለያዩ ባላቶች ሁሉ ውጡ ተብለን የምናከብራቸው በዓላቶች አሉ እንዴት ነው ማክበር ያለብን ጥንቃቄ ይፈልጋል ማለት ነው ምክንያቱም ሰው በጨለማ የሚበራ መብራት እንደሚጠነቀቅ ለእግዚአብሔር ቃል እየተጠነቀቃችሁ መልካም ታደርጋላችሁ ነው አያችሁ ማወቅ ያለብን እኛ ክርስቲያኖች የእግዚአብሔር መንግስት የምንወክል የመንግስቱ አምባሳደሮች አምባሳደር ያለ አገሩ እየኖረ አገሩን የወከለ ማለት እኛ የእግዚአብሔር መንግስት በክርስቶስ አምነን የዳነን አዲስ ፍጥረት የሆንን ሰዎች በምድር በተወለድንበት አካባቢ የምንኖር በምንሰራበት አካባቢ የምንኖር የእግዚአብሔር መንግስት ወኪል ባለስልጣኖች ነን ስለዚህ ሁልጊዜ በምናረጋቸው እንቅስቃሴዎች በሙሉ እነዚህን አምባሳደርነታችንን መልእክተኛነታችንን ካህንነታችንን የሚጠብቅ መሆን አለብን ይሄን የሚያስረሳና ለዚህ ማይመጥን እንቅስቃሴ የምናደረግ ሲሆን ያን ጊዜ ጌታ በእኛ ማዘን ይጀምራል ማለት ነው እንግዲህ ተመልከቱ ጌታችን ኢየሱስ ክርስቶስ በአይሁዶች የፋሲካ በዓል አከባበር አልተደሰተም ይሄን በዓል እንዲያከብሩ ማን የሰጣቸው ከተባለ ራሱ እግዚአብሔር የሰጣቸው ዘጻት ብራፍ ሁለት ላይ ሄዳችሁ ስታነቡት እስራኤል ከግብፅ ከባርነት ምድር የወጡበትን ጊዜ ለመታሰቢያ እንዲያደርጉት እንዲያከብሩት እንዴት ማክበር እንዳለባቸው ስርዓትና ደንብ ሁሉ ሰጥቷቸው እንዲያከብሩ ያደረገው እሱ እንግዲህ እስራኤል ከግብፅ ምድር ከወጡ ከብዙ አመት በኋላ ነው ይሄ ኢየሱስ ክርስቶስ የተቃወመው ታሪክ የተፈጸመው ቢያንስ ኦሎሞስ ከ መቶ ከስምንት መቶ ወይም ምናልባት ከ1000 ዓመት በላይ የሆነ ታሪክ የቆየ ታሪክ ያለበት ታሪክ ነው አያችሁ በጊዜ ሂደት ግን ይሄ በዓል አላማውን ስለሳተ አከባበሩን ስለሳተ ኢየሱስ ክርስቶስ አልተደሰተበትም በባሉ ምን ነበረ የተፈለገው ነበር እግዚአብሔር በዘጻት ምዕራፍ 12 ላይ ይህን የፋሲካ በዓል እንዴት እንዲያከብሩ ነበር የተፈለገው አላማው እስራኤል ይው እግዚአብሔር አብርሃምን መረጠ አብርሃም ይሳቅን ይሳቅ ያዕቆብን ወለደ ያዕቆብ 12 ልጆችን ወለደ እነዚህ 12 ልጆቹ 78 ነፍሶች ሁነው ወደ ግብፅ ምድር እንደሄዱ እናውቃለን እግዚአብሔር ለአብርሃም እንደተናገረው ዘር የርሱ ባልሆነች ምድር በግብፅ ምድር አበዛዋለሁ ብሎ እንደተናገረና ከዛ በኋላ ከ430 ዓመት በኋላ መልሶ አምጥቶ የገባለትን ይህንን የተስፋዊቱን ምድር ከነአንን እንደሚወርስ ቃል ገብቶለታል አብርሃም ያ ትንቢትን የተፈጸመው ጊዜው ሲደረስ ሙሴ ተወለደ በሙሴ አማካኝነት እስራኤል ከግብፅ ምድር ከባርነት ወጣ ከባርነት ሲወጣ ዝም የወጣው በብዙ ዋጋ ተከፍሎ ነው የወጣው እስራኤል ማን ነው እግዚአብሔር ብሎ አልኮፈረውን ማን ነው እግዚአብሔር ምክንያቱ በእስራኤላያኖች ሁለት ከተማ ሰርቷል ንጉሱ በእነሱ ባርነት በጣም የተጠቀመ ነው ስለዚህ በዘመናቸው ሁሉ ባሪያ ላይ ያደርጋቸው ነበር ይፈልግ የነበረው ነገር ግን እግዚአብሔር ያገለግለኝና ያመልከኝ ዘንድ ህዝቤ ልቀቅ ብሎ እንደተናገረ ወጥተው ከዛ ከግብፅ ምድር በሙሴ አማካኝ ነው አልወጣም አለቅም ባለ ጊዜ አስር መቅሰፍቶች ነው ተከናውነው ሊወጡ የቻሉት ፋይናል የወጡበት ነገር ምን ነበረ ትዝላችሁ እንደሆነ የፋሲካውን በግ መስዋዕት ካደረጉ በኋላ የበሩና የበራቸውን ጉበኑና መቃኑን ደም ቀብተው ከወጡ በኋላ የአይሞት መልክ መጥቶ በግብፅ ምድር በኩሩንሉ ከገደለ በኋላ አጣድፈው አወጧቸው በክብር እየዘመሩ ወጡ በብዙ ክብር የሚያስፈልጋቸውን ወርቅና ብራቸውን ሁሉ ማርከው ነው ይዘው ሄዱት ነገር ግን በዛ በምድረ በዳ እግዚአብሔር እንዲህ አለ ይህን ለመታሰቢያ አድርጉት አላቸው ይህን የፋሲካ በዓል አድርጉ የፋሲካን በዓል ግን ስታከብሩ ልታውቁ የሚገባውን ነገር አንድ ነገር አንደኛ እንዴት ማክበር እንዳለባችሁ ውቁ ብሎ ደንብና ስራ ሰጣቸው ከወትሮ ላይፍ ከወትሮ ከሚኖሩበት አናኗር ልክ የፋሲካ በዓል ሲመጣ የቂጣ በዓል ይባላል እርሾ የሌለበትን ቂጣ ብቻ ደረቅ ቂጣ ማለት ነው እሱን እየበሉ ለአንድ ቀን የሚከበር አይደለም ለሳምንት የሚከበር ነገር ልባቸውን ሰብስበው አይምሯቸውን ሰብስበው የት እንደነበሩ ከየት እግዚአብሔር እንዳወጣቸው ምን እንዳደረገላቸው የሚናገሩበት ነው ስለዚህ እስራኤል የፋሲካ በዓል ሲያከብሩ ከለተለት ኑሯቸው ወጣ ባለ ሁኔታ በተገደበ ስርዓቱ በተገደበ አበላሉ በተገደበ የሚያደርጉ ነገር በተገደበ ሁኔታ ያከብራሉ ማለት ነው ያኔ ሲያከብሩ አንደኛ ድሮ የፈለጉትን ይበሉ ነበር በአሉ ላይ ግና ያፈለጉትን አይበሉ ቂጣ ነው የሚበሉት የባርነት ዘመናቸውን ለማሰብ ትናንትና በስቃይ ውስጥ እንደነበሩ ለማሰብ ዛሬ እኮ በስቃይ ውስጥ አይደሉም ዛሬ ባለ አገር ናቸው ዛሌ ባለ ብዙ ተስፋ ባለ ብዙ ክብር ናቸው ግን እግዚአብሔር ከዛ ነው ያወጣቸው ያን እንዲያስቡ ነው ቂጣው ሁለተኛ ያን በዓል በሚያከብሩበት ጊዜ ለልጆቻቸው ትምህርት ይሰጣሉ ይው አባቶቻችን እኛ አባቶቻችን በግብፅ ምድር በባርነት ነበሩ እግዚአብሔር ነው ከዛ ሀገር አውጥቶ ባለ አገር ያደረገን የዚህ ሁሉ ታሪክ መሰረት ራሱ እግዚአብሔር ነው ብሎ ትምህርት ለልጆቻቸው ይሰጣሉ ማለት ነው ልጆቻቸውም የባሉን አከባበር እየተመለከቱ እነሱም ለልጅ ለልጅ ይተላለፋል ማለት ነው ይሄ ትልቅ እኮ ማስታወሻ ይሄ ነበር የተፈለገው ሶስተኛ ነገር ደግሞ መንፈሳዊ መልእክት በሚያከብሩበት ጊዜ ወደ እግዚአብሔር ቃል ይመለሳሉ መንፈሳዊ ነገር መንፈሳዊ ቃል የእግዚአብሔር ቃል ይነበባል ራሳቸውን ይፈትሻሉ እግዚአብሔር ከግብፅ ምድር ሲያወጣቸው ምን ነበር አስቡ ያወጣቸው ምን ነበር ቃል ኪዳናቸው ምክንያት ዘጻት ብራፍ 19 ላይ ቃሌን ብትከቡ ብትጠብቁ ኪዳኔን ብትጠብቁ ቃሌን ብትሰሙ ኪዳኔን ብትጠብቁ ብሎ ደግሯቸዋል ስለዚህ በነዚህ ጊዜያት ውስጥ እንዴት ነበር ኑሯቸው በምን አይነት ሁኔታ ውስጥ ነው ያሉት ይህንን መፈተሽ አለባቸው ለምሳሌ በዛው በከናን ምድር ሁነው ሲያከብሩ ራሳቸውን ሲፈትሹና በባቢሎን በግዞት ምድር ሆነው ይህን የፋሲካ በዓል ሲያከብሩ ሁለቱ ይለያያል በምድራቸው ሆኖ ሲያከብሩ የሳቱት ነገር ካለ እያስተካከሉ ይሄዳሉ በባቢሎን ሆነው ግን ይህን በዓል ሲያከብሩ አንዱ በዓሉ የሚነግራቸው ነገር ምንድን ነው ው ቃሌን ብትሰቡ ኪዳኔን ብትጠብቁ ብሎ ነግሯቸዋል ስለዚህ ቃሉን ባለመስማት ኪዳኑን ባለመጠበቃቸው ምክንያት አወጣቸዋለሁ በትናቸዋለሁ እንዳለ በባቢሎን ምድር በግዞት ናቸው ያሉት ማለት ስለዚህ እግዚአብሔር ትክክል ነው ማለት ስለዚህ ወደ ልባቸው የሚመለሱበት ጊዜ ይሆናል ራሳቸው የሚፈትሹበት ጊዜ ይሆናል ከሳቱት የሚመለሱበት ከወደቁበት የሚነሱበት ከቃሉ ውጭ የሆነውን ነገር ሁሉ የሚያርሙበት የሚስተካከሉበት ጊዜ ነው ልክ በአመት አንድ ጊዜ መኪና ያላችሁ ሰዎች ታውቃላችሁ መንግስት መኪኖች በሁሉ እንድናረግ ይነግረናል አመቱን ሙሉ የተነዳ መኪና ተለያየ ጉርለት ሊገጥመው ስለሚችል ያንን አስተካክሉ እንደገና አመቱን በአዲስ መልክ መንዳት ይቻላል ብሎ መንግስት ፍቃድ ይሰጣል ያ በወሎ ይባላል ስለዚህ አመት ፍቃድ ለማግኘት መኪናችን ይመረምራል ልክ እንደዚህ የፋሲካ በዓል ማለት ራሳችን ምንመረምርበት ግን ምን ሆነ ይህን ይህንን በፍጹም በፍጹም ዓላማውን ስተው ዝም ብሎ መብላትና መጠጣት አደረጉት በተለይ ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ይከበር የነበረው በዓል በጣም በሚደንቅ ሁኔታ በመላው ዓለም የተበተኑ እስራኤላኖች በህይወት ዘመናቸው አንዴ እንኳን ወደ አገራቸው መጥተው እንዲያከብሩት ከሚፈልጉት በዓል አንዱ የፋሲካ በዓል የዳስ በዓል የቂጣ በዓል የሚባሉ አሉ በዚህ ጊዜ ከመላው ዓለም ነው የሚመጡት ልክ የሐዋር ስራበራፍ ሁለት ላይ ተዚላችሁ እንደ በመከር በዓል በዛ በጴንጤቆስጤ በዓል ላይ መንፈስ ቅዱስ በወረደ ጊዜ ወደ አስራ አራት አይነት ቋንቋ እንደተነገር እኛ ሁላችንም ከዚ የተወለድንበትን ቋንቋ ይናገራሉ ብሎ እንዳለ ከመላው ዓለም ነው ሰው የሚመጣው ስለዚህ ከተማይቱ እስራኤል ከምትችለው ሰዎች በላይ ብዙ እንግዶች ይመጣሉ ማለት ከነዋሪው አራት ጥፍ በላይ ከኢትዮጵያም የሚሄዳለ ከጣሊያን ከፈረንሳይ ከአሜሪካ ከተለያየ ከአውሮፓ ከኤዥያ ከተለያየ አለማት ይመጣል ይሄ ከፍተኛ የሆነ የልዩ የሆነ እንደ በዓል እንደተለየ በዓል እየሆነላቸው መጥቷል ጥሩ ነው በጣም የሆነው ነገር ስለዚህ ከተለያየ ቦታ የሚመጡት ሰዎች የተለያየ ገንዘብ ነው ይዘው የሚመጡት ያንን ገንዘባቸውን በለዋጮች ፊት አምጥተው ገንዘባቸውን በዛ ሀገር ገንዘብ ይቀይራሉ ማለት ነው ምክንያቱም በዛ አገር ገንዘብ እንዲገበያዩ ማለት ነው ልክ ባንክ ቤት ሂደን እንደምንመነዘር እንደማለት ነው ሌላው እነዚህ ደግሞ የሚመጡት በሙሉ ደግሞ መስዋዕት የሚያቀርቡት ነገር አለ ስለዚህ ለነዛ ለሚያቀርቡት ነገር ደግሞ እንሰሳ ከብቶች ብሎች ይቀርባሉ የሚገርመው ነገር በሂደት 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 እየቀረበ እየቀረበ የሁሉ ንግድ መጨረሻ ለምኖ ተቀላችሁ እዛው በቤተ መቅደስ ዙሪያ ሆነ ንግዱ ያለ ስለዚህ መንፈሳዊ መልእክቱ ቀረና ንግድ ብቻ ከፍተኛ የሆነ ልክ የቱሪዝም እንትን ሆነ ማለት ነው የገቢ ምንጭ ሆነ ማለት ነው ለዋጮቹ ገንዘብ መለወጣቸው ሰት አደለም እነዚህ እርግብ ሻጮች እንሰሳት ሻጮች አምጥተው መሸጣቸው ለዝቡ የሚያስፈልገው መቀርባቸው ሰት አደለም ግን ቦታ ሊኖረው ይገባል ስፍራ ሊኖረው ይገባል ከልኩ ማለፍ አልነበረበትም ነገር ግን መንፈሳዊ መልኩ እየጠፋ ስለመጣ በቤተ መቅደስ ውስጥ መነገድ ውስጥ ጀመሩ እኔ ታሪኩ ስታነቡ እንደውም የቤተ የሊቀ ካህኑ ልጅ ነበረ ይህንን በቤተ መቅደስ ዙሪያ የሚደረገውን እንቅስቃሴ ንግድ እንቅስቃሴ በበላይነት ይመራ ነበሩ ስለዚህ ራሱ የቤተ መቅደስ ሰዎች ራሱ በንግድ ውስጥ ገብተዋል ማለት ነው ለዚህ ነው ንግድ ቤት እኳ አደረጋችሁታል ቤተ መቅደስ መንፈሳዊ ሰዎች ከእግዚአብሔር ጋር የሚታረቁበት መንፈሳዊ ነገር የሚሰሩበት እንጂ የሚነገድበት ቦታ አይደለም ግን ተለወጠ በቃ መልኩ እኮ አለ ቤተ መቅደስ እኮ አለ ካህናቶቹ እኮ ልብሳቸው እንደለበሱ ነው ግን ንግድ ሆነ ያ ነው ኢየሱስን ያላስደሰተ እንደውም ምን አለ ቤቴን የወንበዴዎች ዋሻ ያደረጋችሁታል ወንበዴ ማለት ታውቃላችሁ አሳቻ ቦታ ላይ ጠብቆ ባላሰባችሁበት ጊዜ ድንገት መቶ የሚዘርፋችሁ ማለት ነው ሰዎች ወደ ቤተ መቅደስ ይመጡ ወደ ቤተ ክርስቲያን ሲመጡ እዘረፋሉ ብሎ አይመጡም ወንጅል ይደርስብኛል ብሎ አይመጡም መልካም ነገር አገኛሉ ከአምላክ ጋር ታረቃሉ ብሎ ነው ልባቸውን አፍስሰው የሚመጡት ግን ቤተ መቅደሱ ያ እግዚአብሔር መገኛ የተባለው ቤተ መቅደስ ግን የወንበዴዎች ዋሻ ስለነበረ ብዙ መእመና የሚጠቁበት ቦታ ሆነ ማለት ነው አያችሁት ከዚህ የተነሳ ኢየሱስ ክርስቶስ አልተደሰተበት ይሄ ይሄ መጽሐፍ ቅዱሳዊ የሆነው ከእግዚአብሔር ዘንድ የተሰጠው በዓላት በአግባብ በስራት ባለመከበሩ እግዚአብሔር አልተደሰተበትም ማለት ወደ እኛ ጋር ስናመጣ ወገኖቼ እኛ በአዲስ ኪዳን ያለን አማኞች በዚህ ምድር የምንኖር አማኞች መጽሐፍ ቅዱስ እንደሚነግረን አሁን ሄያሆኝ ያልኖርም ክርስቶስ በኔ ይኖራል ተብሎ ነው የተጻፈ በአዲስ ኪዳን ይሄ መንፈሳዊ ይሄ ስጋዊ ነው የሚባል እንቅስቃሴ የለም እግዚአብሔር የማይከብርበት ነገር በሙሉ ስጋዊ ነው መንፈሳዊ ሊሆን ይችላል የትኛውም ነገር ሊሆን ይችላል ነገሩ እግዚአብሔርን ማያከብር ከሆነ ስጋዊ ነው ነገር ግን ደግሞ የትኛውም መንፈሳዊ እንቅስቃሴ ሁን የምንሰራቸው ነገሮች በሙሉ እንደ ቃሉ ካደረግን ለእግዚአብሔር ክብር ካደረግን መንፈሳዊ ነው አያችሁ ስለዚህ አሁን ሄያ ሆኝ አልኖርም ክርስቶስ በእኔ ነው የሚኖረው ብለን ብለን ያልን ሰዎች ንስ በገባንና ጌታን በተቀበልን በተጠመቅን ጊዜ አሁን ለራሴ አልኖርም ያልን ሰዎች የምናደረጋቸውን ነገሮች ሁሉ ለእግዚአብሔር መንግስት ክብር በሚሆን መንገድ ማድረግ አለብን ማለት ስለዚህ በዓላቶችን እናከብራለን ባለፈው ያሳለፍናቸው በዓላቶች አሉ እነዚህ መንፈሳዊ በዓላቶች ስቅለት በዓል አለ የፋሲካው በዓል አለ ተያይዞ የሚሄድ የጥምቀት በዓል የሚባሉ እነዚህ በክርስትና ስም ከኢየሱስ ክርስቶስ ጋር ተያይዞ የሚከበሩ በዓላቶች አሉ እነዚህም በዓላቶች ማክበር በራሱ ስተት የለበትም እንደውም በየቤተ ክርስቲያኑ የፋሲካ በዓል ላይ የትንሣኤ በዓል ላይ የተለየ ኮንፍራንስ እያደረግን ሌሊት ላይ ሁሉ ኢየሱስ ክርስቶስ ተነስቷል እያልን የሶስቀን ኮንፍራንስ የተለያየ ነገር እናደርጋለን ይሄ መሰረታዊ ስተት የለበትም ይሄም ማድረጋችን ምንም ችግር የለበት ችግር የሚሆነው መንፈሳዊ መልክቱን እየታተ ሲመጣ ችግር የሚሆነው መብልና መጠጥ ብቻ ማድረግ ስንጀምር በተለይኛ እንደ አማኝ ወገኖቼ አንደኛ እኛ በአመት አንድ ጠብቆ የሚከበር የፋሲካ በዓል የለንም ፋሲካችን ክርስቶስ ታርዶልናል እግዚአብሔር ይመስገን ጳውሎስ የቆሮንቶስ አማኞች በማይገባ የህይወት ምልልስ ሲመላለሱ ነው ብሎ አንደኛ ቆሮንቶስ ራፍ ስት ላይ ሲወቅሳቸው ፋሲካችን ክርስቶስ እኮ ታርዶልናል እስራኤል ከግብፅ ምድር ከባርነት እንደወጣ እኛም ከኃጢአት ባርነት ነፃ ወተናል ከዘላለም ፍርድ ነፃ ወተናል በትንሣኤ ህይወት እኮ ነው መኖር ያለብን የእኛ ትንሣኤ የእኛ ኮ ፋሲካ እስራኤሎች እንደሚያከብሩ በአመት አንድ የሚከበር ሳይሆን በየቀኑ በየዕለቱ የምንኖረው ህይወት ነው ብሎ ተናግሯል ስለዚህ እኔም አንቺ ሁልጊዜም በድል ህይወት በትንሣኤ ህይወት እንድኖር ተጠርተናል ኢየሱስ ክርስቶስ ተነስቷል ብለን በፋሲካ አዳር ፕሮግራም ላይ እልል ስንል የዛን ቀን ኢየሱስ ተነስቷል ብለን አስበን ከሆነ ትክክል አይደለም ኢየሱስ ከተነሳ ሁለት ሺህ ዓመት ሁኖታል ይልቁን ግን ወንጌልን በመመስከር የኢየሱስ ክርስቶስን የምስራች ቃል በመናገር በሰዎች ህይወት ውስጥ ትንሣኤ እንዲያገኝ ብናደርግ በአሉ እውነተኛ መልክ ይይዛል ማለት ነው እሱ ብቻ እኳ አይደለም ሌሎችም የእምነት ክፍል በክርስትና ስም ያሉ ሌሎችንም የእምነት ክፍሎች በተመሳሳይ እውነት የፋሲካን ባል ስለሚያከብሩ እነሱ ከልባቸው በቃ ህማማቱን እያንዳንዱን ነገር የሚናገሩበት ጊዜ ስለሆነ ለእኛ የምስራቹን ለመናገር የክርስቶስን ወንጌል ለማብሰር ትልቅ እድል ይኖረናል ምክንያቱም ግራውንድ ነው ይሄ በዓሉ ራሱ ኛ የፋሲካ በዓል ላይ በጉ ከጎረቤቶቻችን ጋር ከአካባቢው ሰው ጋር ስለ ክርስቶስ የሚወራበት ስለ ክርስቶስ የሚነገርበት ስለሆነ እኛ የትንሣኤው ልጆች እኛ የትንሣኤ መንፈስ ያገኘን ሰዎች እኛ ከኃጢአት ከዘላለም ፍርድ ነፃ የወጣን ሰዎች እነዚህን በኃጢአት እስራት በአጋንንት ስራት በዘላለም ፍርድ ውስጥ ያሉ ነገር ግን በክርስቶስ የመስቀል ሞት ስራ ያልዳኑ የፋሲካን በዓል የሚያከብሩትን ሰዎች ወደ እውነተኛው የፋሲካ በግ ወደ ኢየሱስ ክርስቶስ መለሳቸው ይገባ የምንነግርበት ጊዜ እንደሱ አድርገን አክብረ ነው ከሆነ እግዚአብሔር ይደሰታል ተመልከቱ አያችሁ አማኞች እንደ ቤተክርስቲያንም እንደ አማኝም በግል የበዓላቶች እነዚህ መንፈሳዊ በዓላቶች በሚከበሩበት ጊዜ እንዴት አድርገን ነው የምናከብረው ብለን ከጎረቤቶቻችን ጋር ከማህበረሰቡ ጋር በተሳለጠ ሁኔታ የክርስቶስን የማዳን ስራ ለማሳየት የምንጠቀምበት ከሆነ ወገኖቼ ይሄ ትልቅ ነገር ነው እግዚአብሔር ይመስገን ጎረቤቶቻችን የፋሲካ በአሉ ምክንያት በማድረግ በአሉ ምክንያት መንፈሳዊ ፕሮግራሞች በአሉ ምክንያት ይጋብዙናል እኛም ጋብዘን እኛም ሲንጋበዝ መሄደን ይህን እውነተኛውን የፋሲካም በክርስቶስን የምናስተዋቡ ከሆነ ተጠቀምንበት ማለት አለ በለዚያ መብል እንዳመጠጥ ብቻ ካደረግነው ትክክል አይደለም መጽሐፍ ቅዱሳይም አይደለም የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ስለሚል ማለት ነው የስቅለት በዓል የደመራ በዓል ይከበራል በሀገራችን እንደምታውቁት መስቀሉ የተገኘበት ተብሎ ይከበራል እኛ ወንጌላን አማኞች የደመራ በዓልን አናከብርም መስቀሉ ተፈልጎ የተገኘበትን ምናምን አናከብርም በሀገር ደረጃ ግን ይከበራል የራሱ ታሪክ አለው የራሱ ሰዎች ይህን በዓል የሚያከብሩበት የራሳቸው ምክንያት ይኖራል ግን እኛ እንደ አማኝ ይህን በዓል ወንጌል መጠቀም እንችላለን ስለ ክርስቶስ የመስቀል ጉዳይ ነው እየተነገረ ያለ መስቀሉ የተገኘበት ደመራ የሚከበርበት ጊዜ ማለት ነው ጠፍቶ አልተገኘም ነበረ ከዛ በኋላ እዚህ ቦታ ተገኘ እኛ መስቀሉ አደለም የምናምነው በመስቀሉ ሳይሆን በመስቀሉ ላይ በመውተው ጌታ ነው የምናምነው እኛ መስቀሉ ቢገኝ ባይገኝ ላምኛ የሚጠቅመን ምንም ነገር የለም ምክንያቱም ጉዳዩ ምክንያቱም መስቀል ክብር የሆነ ክርስቶስ ከተሰቀለበት በኋላ ነው የመስቀሉ ቃል ነው የሚለው መጽሐፍ ቅዱስ ለእኛ ለምንድን የክርስቶስ ለእኛ የእግዚአብሔር ኃይል ነው ተብሎ ተጽፏል ስለዚህ ነገር ግን ሰዎች ስለ መስቀል ሲያወሩ የመስቀሉ የተገኘበት ብሎ ሲያከብሩ እኛ ያንን መሰረት አድርገን ስለ ክርስቶስ የመናገር ያንን የምስራች በመስቀሉ ላይ የሞተውን ጌታ ለማብሰር ከተጠቀምንበት ለእግዚአብሔር ክብረዋል ነው ማለት ነው ለወንድሞቻችንና ለእህቶቻችን ይሄ እውነት ላልገባቸው ሰዎች የመስቀሉ ላይ የተሰራውን ስራ ምንነት መናገር ስላለ ብለን አያችሁት እንደሱ ከሆነ ለእግዚአብሔር መንግስት ቀደስ ነው ማለት ነው ነገር እነሱ በሚያከብሩበት ጊዜ በኢየሱስ ክርስቶስ እያለን ብንቃወምን ብንል የትነው የጋራ የሆነ ግራውንድ ያለ ምንድን ነው አያቸው እኛ የተገኘውን አጋጣሚ ሁሉ ለወንጌል እንጠቀምበታል እውነታውን ጥለን በአሉን ብቻ ብናከብረውና በአሉ ላይ ብቻ ብናተኩር ምን ይሆንብናል በኋላ ላይ ከእውነታው ንርቅና እግዚአብሔርን ወደሚያሳዘንና ጌታን ወደሚበድል ነገር ውስጥ እንመጣለን የሚቀጥለው ሳምንት እንቀጥላለን ነግራቸዋለሁ ለምን ሌሎች በዓላቶችም አሉ የሃይማኖት በዓላቶች አሉ የሚከበሩ ብዙ ነገሮች አሉ የምናከብራቸው ነገሮች አሉ የተለያዩ አስተሳሰቦች አሉ እኛ እንደ አማኝ እንዴት እናደርግ ይህን የሚለውን በሚቀጥለው ሳምንት እንቀጥላለን ጌታ በነገር ሁሉ የሰማነውን ይባርክልን ምናልባት ጥያቄ ቢኖራችሁ የተለያዩ ጉዳዮች ቢኖር ከስር በምታገኙት ስልክ ደውላችሁ ወይም ኢሜል አድራሻ ደውላችሁ ልካችሁ ጥያቄውን ለመነጋገር እንችላለን በተረፈ እግዚአብሔር የሰማነውን ቃል ይባርክል እንጸልያለን እግዚአብሔር አባት ሆይ ክብር ለአንተ ይሆን እናመሰግናሃለን አንተ ትልቅ ነ ተባረክ በኢየሱስ ክርስቶስም ከፍ ከፍ በል በዓላቶችን እንዴት ማክበር እንዳለብን ስለመከርከን ስላስተማርከን ተመስገን አሁንም ቀጣይ ምን ማድረግ እንደሚገባን በነገር ሁሉ እርዳል በኢየሱስ ክርስቶስ ያው ስም አሜን